እኔ ካንሰር ስለሆንኩ ከሊዮ ጋር አልስማማም ወይንም ጄሚናዮች እንደዚህ አይነት ባህሪ ያላቸው የሚሉ አባባሎችን መስማት የተለመደ ነው። ብዙ ሰዎች የተወለድንበት ወርና የከዋክብት አቀማመጥ ባህሪያችንን፣ የፍቅር ህይወታችንን አልፎ ተርፎም የወደፊት እጣ ፋንታችንን ይወስናል ብለው ያምናሉ። ግን ለመሆኑ ይህ ነገር እውነት ነው? ሳይንስስ ስለ አስትሮሎጂ ምን ይላል? ማረጋገጫ አለው ወይስ ዝም ብሎ የተፈጠረ ተረት ነው? በዛሬው ቪዲዮ ለዚህ ጥያቄ ሳይንሳዊ መልስ እንፈልጋለን። እስከ መጨረሻው አብራችሁኝ ቆዩ። የአስትሮሎጂ ወይም የኮከብ ቆጠራ ታሪክ ወደ ኋላ 4000 ዓመታት ገደማ ወደ ጥንታዊቷ ባቢሎን ይወስደናል። በጥንት ዘመን ሰዎች የፀሐይን፣ የጨረቃንና የከዋክብትን እንቅስቃሴ በመከታተል ወቅቶችን ለመለየትና የግብርና ስራዎችን ለማቀድ ይጠቀሙ ነበር። ከጊዜ በኋላ ግን በሰማይ ላይ ያሉት ፕላኔቶችና ከዋክብት እዚህ ምድር ላይ ባለን ሰዎች ህይወትና ጸባይ ላይ ቀጥተኛ ተጽዕኖ አላቸው የሚል እምነት ማዳበር ጀመሩ። ከዛም በጥንታዊት ግብፅ፣ ግሪክ እና ሮም ይህ እምነት ይበልጥ የተስፋፋ ሄዷል። ከ17ኛው ክፍለ ዘመን በኋላ በዘመናዊ ሳይንስ ማደግ ምክንያት አስትሮሎጂ ተቀባይነቱ ቀንሶ ቢቆይም በ20ኛው ክፍለ ዘመን በጋዜጣ ሆሮስኮፖች መስፋፋት ምክንያት መልሶ በህዝብ ዘንድ እውቅናን አግኝቷል። በአሁኑ ሰዓት ደግሞ ብዙ ቢሊዮን ዶላሮች የሚንቀሳቀሱበት ትልቅ ኢንዱስትሪ ሆኗል። በተለይ እንደ ህንድ ባሉ ሀገራት በጣም ትልቅ ትኩረት በመሰጠቱ ምክንያት በዩኒቨርሲቲዎች እስከ PhD ድረስ ትምህርት ይሰጥበታል። አስትሮሎጂ እውነተኛ ሳይንስ ነው ወይ ለሚለው ጥያቄ መልሱ በአጭሩ አይደለም ነው። በአስትሮሎጂ ውስጥ አንድን ግምት ትክክል ወይም ስህተት መሆኑን በተደጋጋሚ ሙከራ ማረጋገጥ አይቻልም። የሚሰጡት ትንበያዎችም ለማንኛውም ሰው ሊሰሩ የሚችሉና አጠቃላይ ወይም ጀነራል የሆኑ ናቸው። ይህ በሳይንሱ ባርነም ኢፌክት ይባላል። ሰዎች አይ የኔን የዞዲያክ ምልክት ሳነብ በትክክል የሚገልጸኝ ሆኖ አግኝቼዋለሁ ሊሉ ይችላሉ። ነገር ግን በሁሉም የዞዲያክ ምልክቶች ውስጥ ሁሉንም ሰው ሊገልጹ የሚችሉ ባህሪያት ነው የተቀመጡት። ከዚህም በላይ የፕላኔቶችና የከዋክብት አቀማመጥ በሰዎች ባህሪና ስብዕና ላይ ተጽዕኖ እንደሚያሳድር የሚያሳይ ምንም አይነት ሳይንሳዊ መረጃ የለም። ምንም እንኳን አስትሮሎጂ ራሱ ሳይንስ ባይሆንም ለዘመናዊ የስነ ፈለክ ሳይንስ ወይም አስትሮኖሚ መወለድ ትልቅ አስተዋጽኦ አድርጓል። የጥንት ኮከብ ቆጣሪዎች የሰዎችን የወደፊት ዕድል ለመተንበይ በሚል ሰማይን በትጋት ይመረምሩ ነበር። በዚህ ምክንያት የፕላኔቶችን ምህዋር ለማወቅ፣ የከዋክብትን ካርታ ለመሳል እና የቀን መቁጠሪያዎችን ለማዘጋጀት ትልቅ አስተዋጽኦ አድርገዋል። እነዚህ መረጃዎችና ዕውቀቶች ደግሞ ከጊዜ በኋላ እንደ ጋሊሌዮ እና ኬፕለር ላሉ ታላላቅ ሳይንቲስቶች መንገድ ከፍተዋል። አስትሮሎጂን እንደ መዝናኛ ማንበብ ምንም ችግር የለውም። ነገር ግን የህይወታችንን ትልልቅ ውሳኔዎች፣ የትዳር አጋር ምርጫችንን ወይም የገንዘብ አጠቃቀማችንን በኮከብ ቆጠራ ላይ መሰረት ማድረግ ትልቅ ስህተት ነው። ማንነታችንን የሚወስነው የልደታችን ቀን ወይም የከዋክብት አቀማመጥ ሳይሆን የምናደርጋቸው ምርጫዎች፣ የምናገኛቸው ልምዶች እና የምንኖርበት አካባቢ ነው። ስለዚህ ኮከብ ቆጠራን ለጨዋታና ለመዝናኛ ብቻ ልንወስደው እንጂ እንደ እውነተኛ ሳይንስ ቆጥረነው ህይወታችንን ልንመራበት አይገባም። ስለ አስትሮሎጂ ያላችሁን ሀሳብ ኮሜንት ላይ ጻፉልኝ። የዛሬው ቪዲዮ ይህንን ይመስል ነበር። ከተመቻችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።